ይህም ብይና ቶሎ ላንሳው ወይም ይሄ ጨርሸዋለች። አሁን አጠቀመችም ነገሩ ሩ አንዴ ነክቶሻል። እውነት የዲህንነት ነው ብለሽ ነው? ምስክሽ ምን እንዲህ ነው የሚያስቅሽ? ምን ነው ምን ነው የሚያስቅሽ? ከርስ የሚያስቀው ሳን ወጦም አይሉት ፍጥር ያሉት ለሌት የምንጦሚው ስድስት አይሉት ወይ ምን አይሉት? አሬ ወይ አሁን ስድስት ሆነው የምንጦም ነው አሁን የምንጦሚ እየጠባኝ እንግዲህ ጸባሽ ላይ ስላበላሽ ነው እህል ተወዷል። እንኳን ለልበልተሽ ቀንም ባገኝሽ እንጂ ጤፍሳ 2007 4700 ገባ እንዲመጡ ነው የቀነሰ 8 ነበር። አሁን ለጅንታ ሲሆን አሁን ይህም ብይና ቶሎ ላንሳው ወይም ይሄ ጨርሸዋለች። አጠቀመችም ነገሩ ሩ አንዴ ነክቶሻል። እውነት የዲህንነት ነው ብለሽ ነው? ስማማ ቀነሰ ጤፍ አሁን 55 ዛሬ እንዲዘን ነው የሚሆኑ። አረ አንቺ እየነገርኩሽ 4700 ብር አረ እሱ ይቀንሳል። 5 እና እንደዚህ ይገባል። 4 ስንት ነበር? አሁን እንጀራውን ዳቦን ትጨርሸዋለሽ? ጨርሸው ምን ቅርፍ የመጣ እኮ ልጅ በአንቺ ተገትር ያላድርም። ሌላ ምን ሰው አለኝ እኮ ላበላይ። አኗር አኗሬ ትበላለህ? እንተም እንደ እናትህ ጆሮ ለክፉ እንዲሁ ብዬ ነው እ እሺ በረካ ለህገ ልጅ እድግልኝ እድግባል ኮት ኮት አፈሽ እኮ እንትና ግንፎ አልተደረገልሽም? እንቅልፍ አለ እንዲ እንደዚህ እርቦኛል እንጂ ናዲ ላብላሽ እንዲሁ እጅ እኮ ልጅ እኔም እጅ እንትን ሆኗል። ልጅ አመርማሩ አውጥቷል። ይኸው ይኸው እጅ የሚመስል አመርማሩ የዘንድሮ ደግሞ መውለድ መውለድ ነው እንዴ ልጅ? መውለድ መቼ ነው መውለድ ነይ? ያስለቅሳል እንጂ አያስቅም። እ ሚድ ያሉ ቤቱ ምረግ ምረግ አለሽ፣ ምገረፍ አለሽ። 40,000 ብር ሂሳብ ሲሰራ 40,000 ብር ሆነ።
ሲሰራ 60 ሺህ ብር ሆነ። እኔም 1.5 1.2 ተሸጠ 1.6 ተሸጠ ይሉኛል። ምን ላድርግ? ሰርቼ በሚሊየን እንድን ነበረ መካከል ግን ታገባሉ። እንኳን ሚሊየን ቀርቶ 400 ብር ነ በእጁን ተተመጣ ቤት ይረክሳል። ገባኤ ነው የኑሮ ሽቆለቁላል። እንታን ላይ ይገልግለና አቦ ቢስሚላህ። አሁንስ ልባችንን ፍስስ ነው ወንድ ልጅ ምን ልብ ይፈሳን ደው ይወጋን እ አረን ችግር ይብይ። እኔ ሴት ይቷን ይዘልት ይችላል አንቺው ወሰበይ በልጅሽ ተፈራል። መቼ ነው ዛሬ ልጅ ወልደሽ ታውቂያለሽ? ርጉዝ ነው ርጉዝ እርጉዞች እኮ ናቸው ልጃቸውን አዝለው እ የትግሬ ሴትማ ልጇን አዝላ እ ነው የሚመጡት እማጫቶች አይደለም። መንገድ እየወለዱ እኮ ነው ታውቂያለሽ። አሪያስ ትግሬ ምትቤቸው ትግሬ ነው። ስለቤት ጠራ ቤት ቤት ነው ዛሬማ ብሎ ብሎ ዘይቱንም ቅርቅር እንትን ነበረ ስኳር 100 ብር ወላሂ ወላሂ 100 ብር አንዷ ኪሎ 100 ብር ከተዋታል። 1010 ብር እንትን ቡና 10 ብር ከተዋታል። 7 ብር ዝቅ ያለበት ቤት 5 ብር ነው። እኛ ሻው የሚቀርብን ስኳሩ የሚቀርብን እኛ እንግዲህ የጤፋችን ጤፍ ረከሰ ይረክሳል። እንዴት በይኝ የጎዘነው ጎዘጁን ተተበላብናል ይችል እኔ እንግዛኝ ምን እንግዛ ይመጣል። ብር ያለው ሸመት መት ቢያረግ እንዴት ጤፍ ወይኔ ወገቤ ያለሽም በይ መሳሳት ወገቤ ተሰብሮ ነው ያስጠግኘው መቀመጥ ወለ። አሁን እንግዲህ ስንት ቀን ሆነሽ ተወለድሽ? አሁን ቀን አፈጣጠ ዛሬ ግን ስንት ቀን? 2 ወር ቆይ አንቺ 2 ወር ነው ሊሆነ ነው ተምት 40 ቀን ነው ብትይ ምን አለ ወይ አውሪ ሂጂ እንቅልፋ እመኝታለኝ ነው። አኗሬ አኗር ወር አኗር አተኛማ ይሄን ቴሌቪዥን ዘግተህ ተኛ በልሽ። እና ምን ማለት ማለት ፈልግ ይመስልሽ? እንግዲያ ስነቂ ባወራሽ አሸር ስትነቂ ስነቂ ባወራሽ አሸር ስትነቂ የት ነው የምለቂው? አሁንም በአእምሮሽ ላይ ይሄ መልቀቅ ነው አሁን አላህ የራጀ ሰው ለቀቃ ሲሉሽ ጊዜ አንቺን ቆቦ ላሐውላውላ ሲራጅሩ ለክፎሻል ነ ላኢላሃ ኢላላህ እንበለው ነው ብንንም ስትል እ